ምን ያህል የሙዚቃ ስራዎችን ሰርቻለሁ ብለህ ታስባለህ በዜማ በግጥም እንደ በቁጥር ደረጃ እስቲ እናውራው የራስህ የራሴ ብየምላቸው ቢበዙ ከ40 አልፍም የራሴ in general ግን ከዛም ከሌም ደረሰ ከሌም አወጣ የዘፈንኳቸው ቁጥሩን በትክክል አላስታውሰውም እንደው ግምት ከ250 እስከ 300 ነው የሰራቸው ስራዎች እሺ በሙዚቃ ስራስ ወደ ውጭ ዓለም የወጣህበት አጋጣሚዎች ገጥመዋል እስቲ የት ሄደሃል የውጭ ዓለም ትዝታዎችስ ምን አሉ እንደው ጣፋጭ የሆኑ ገጠመኞችህን ደግሞ አሁንም እንደዚህቹ ብዙ ጣል አድርግልን እስቲ ብዙ ነው ስቲል እስካሁንም ውጭ ነው የምሰራው ውጭ ነው በዓለም ላይ ብዙ ቦታ ነው የምዞረው እግዚአብሔር ይመስገን ተጋበዝኩ እየተጠየቅኩኝ ነው የምሰራው ክፍያ እየተከፈለኝ ነው የምሰራው የሁሉ ቀደም ሲል የነበረው የሥራ ውጤት ነው ለአሁን መጦሪያ እንደ እግዚአብሔር ያረጋግልኝ ከንትን አንፃር ያየሽ እንደሆነ ኢንተርናሽናል ፌስቲቫሎችን ብዙዎች ተካፍያለሁ አንዱ በ1976 ዓመተ ምህረት በእኛ ካሌንደር ሽላገር ፌስቲቫል ነበረ ጀርመን ሀገር ላይ ተደርገው 23 ሶሻሊስት ሀገሮች የተካፈሉበት ነበረ እዛ ላይ ፕራይዝ ዊነር ሆኜ ተሸልሜ ነው የመጣሁት ኮሎኔል አያሌው አሁን አልፏል እሱ የኔ ኮች ነበረ የዛን ለታ ሳይ በተለይቺ ሃንጋሪያን ዘፋኝ ነበረች አሮጊት ነች እኔ እንደዚህ አይነት ድምጽና እንትና በህይወቴም አላየሁም ልዩ ነች እነሱ ይያሉ እኔ እዛ ቦታ ላይ ፕራይዝ ዊነር መሆኜ በጣም ደንቆኛል በጣም ነበር የተደሰትኩት በሷ ሴትዮ እንግዲህ ከዛም ከምንም ቦታ ላይ ምንም ይሆንኩ ሰው ለዚህም ደረጃ በቃኝ ጌታ እኮራበታለሁ ከዚህ ውጪ ግን አሁንም በቅርብ በአመት የዛሬ 2 አመት ሁሉ እንደ ግላስተንበሪ ሾው እንደ ባርቢከን ሾው የተለያዩትን ሁሉ ፓርቲሲፔት አድርጌያለሁ ይሄ በዓለም ላይ ያሉ ወርልድ ታዋቂ ዘፋኞች መታያቸው እነ ቢዮንሴ ሁሉ እዛ ላይ የሚካፈሉበት የነበረው ፕሮግራም ነው አብረን ነው የተካፈልነው ግላስተንበሪ ሾው እግዚአብሔር ይመስገን ይሄም አንድ እርምጃ ነው ጊዜ ወልደውና እዛ ይደረሳል ቅድም እንዳልኩሽ ነው በገንዘብ ምድገት እንደዛ እንደሆነ ሁሉ በሙያሽ ምድገት ጊዜ ነው እና ዛሬ ድሮ ከአዲስ አበባ ብዙ አንወጣም ዛሬ ዓለምን እየዞርን ነው የራሱ አንድ ልዩ ምልክት ነው ብዙ ነገሮች ተሸልሜያለሁ ብዙ ነገሮች አግኝቻለሁ በመጨረሻ የሚኖረኝ ጥያቄ ምንድነው ስለ ኢትዮጵያ ሙዚቃ አካሄድ ምን ትላለህ በኔ በኩል ጥያቄን ጨርሻለሁ የመጨረሻዬ ነው የሚሆነው አመሰግናለሁ የኢትዮጵያ ሙዚቃ ጥሩ እድገት እያሳየ ነው በአሁን ሰዓት ላይ ነው በጣም የሚያኮራ ነው እርግጥ በበኩሌ ነው ልክ ላልሆን ይችላል አብደላ ነው ቀጀላ ኢትዮጵያዊ ስንጫወት ኢትዮጵያዊ የዜማ ስልት ቢሆን መርጣለሁ ዜማው አዘፋፈኑ ሙዚቃው ባክግራውንዱ ምናምን ሁሉ ቆንጆ ነው ግን እኔ ወድሻለሁ ብዬብል አምርም እኔ ወድሻለሁ ብዬብል አማርኛ ይሆናል ኢትዮጵያዊ ዜማ ከሆነ ምን ዘፍነው ኢትዮጵያዊ ቋንቋ ኢትዮጵያዊ የዜማ ስልት እናርግለት አንዳንድ ቦታ ላይ የማየው እንጂ ከ180 በጣም ቆንጆ እየመጣ ነው ያለው ስለዚህ እግዚአብሔር ያበርታቸው ነው የምለው በጣም አመሰግናለሁ መላው የዝግጅታችን ተከታታዮች በሙሉ ለነበረን ቆይታ ከልቤ አመሰግናለሁ እንግዳዬንም አርቲስት አለማየሁ ሸቴን በእኛው በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ስም እንደዚሁም በመላው የዝግጅታችን ተከታታዮች ስም ከልብ እናመሰግናለን በካሜራው በኩል አትክልት ገብረ መስቀል እንደዚሁም ሲያ በጋራ ለነበራችሁ ቆይታ በሙሉ ያመሰገንን እንግዳችንን እንሸኘዋለን አለማየሁ አመሰግናለሁ እሺ
አጥቼሽ አላውቅም በናፍቆት ፍላጎት አልተለየሽም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያሰላሰልኩሽ ከንፈሬ ሳኝከው ነበረች ማለት መንፈሴ ገና አወቀው የሰቀቀን አንቺ የመለየት መርዶ ሳልሽብኝ ፍቅሬ ቆይ የሐዘን በረዶ አልተለየሽኝ እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያሰላሰልኩሽ ከንፈሬ ሳኝከው ዋ ነበረች ማለት መንፈሴን አወቀው የሰቀቀነኝ ጭፍ የመለየት መርዶ ለምን ታልሽኝ ፍቅር የሐዘን በረዶ እያሰላሰልኩሽ ከንፈሬ ሳኝከው ነበረች ማለት መንፈሴ ገና አወቀው የሰቀቀን አንቺ የመለየት መርዶ ሳልሽብኝ ፍቅሬ ቆይ የሐዘን በረዶ አልተለየሽም እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት